አባተ መኩሪያ ኢትዮጵያ ውስጥ ስመጥር ከሆኑ የተውኔት አዘጋጆች አንዱ ናቸው። በሰኔ ወር 1998 ዓመተ ምህረት ታትሞ የወጣው መኩሪያ ቲያትር መጽሔት የአቶ አባተን ታሪክና ሙያዊ አመለካከት ጽፎ ወጥቷል። አቶ አባተ የአንደኛና ሁለተኛ ትምህርታቸውን የቀድሞው ቀዳማዊ ኃይለ ሥላሴ ዴይ ስኩል ይባል በነበረው በአሁኑ ኮከበ ጽባ ትምህርት ቤት ተማሩ። ከዚያም ዩኒቨርሲቲ ኮሌጅ ይባል በነበረው በአሁኑ የአዲስ አበባ ዩኒቨርሲቲ ገብተው ትምህርታቸውን ቀጠሉ። የእንግሊዝኛ ቋንቋን በማጥናት ላይ እንዳሉ ዶክተር ፊሊፕ በሚባል የውጭ ዜጋ አማካኝነት ኪነ ጥበብ ወቲያትር የሚባል ክፍል ተቋቋመና የመጀመሪያ ተማሪ በመሆን ወደዚያው ተዛወሩ። ኪነ ጥበብ ወቲያትር እንደተመሰረተ አቶ አባተን ጨምሮ በተለያዩ የኪነ ጥበብ ዘርፎች የፈጠራ ችሎታ የነበራቸው ከያንያን ንቁ ተሳትፎ ማድረግ ጀመሩ። ጉልህ እንቅስቃሴ ከነበራቸው መካከል ተስፋዬ ገሰሰን፣ አፈወርቅ ተክሌ፣ ገብረ ክርስቶስ ደስታ፣ መንግሥቱ ለማ፣ ዮሐንስ አድማሱ፣ ጸጋዬ ገብረ መድን፣ ዳኛቸው ወርቁና ሌሎቹም ነበሩ። በአቶ አባተ ቃለ መጠይቅ ለመረዳት እንደሚቻለው ኪነ ጥበብ ወቲያትር ደጃዝማች ካሳ ወልደ ማርያም በ1954 ዓ ም የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ፕሬዝዳንት ሆነው እስከመጡ ድረስ በዶክተር ፊሊፕ መሪነት ከፍተኛ እንቅስቃሴ ያደርግ ነበር። የተውኔት ዝግጅቶችን፣ ግጥሞችን፣ የስዕል አውደ ርዕዮችንና ሌሎችንም ዝግጅቶች በማቅረብ ታዳሚውን ያዝናናና ያስተምርም ነበር። ደጃዝማች ካሳ ወልደ ማርያም የዩኒቨርሲቲ ፕሬዝዳንት ሆነው እንደመጡ ተዘጋጅቶ በነበረው የግጥም ምሽት ዮሐንስ አድማሱ ላም ሳትወለደች፣ በሬ ቀንድ አወጣ፣ በሥልጣን ሊቅ መሆን፣ ይህም አለደጋ የሚል ግጥም አቀረቡ። ግጥሙ አዲሱን ፕሬዝዳንት ለመንካት ነበር። የዩኒቨርሲቲው ፕሬዝዳንት በሴኔቱ መሾም ሲገባው ቀዳማዊ ኃይለ ሥላሴ በቀጥታ ደጃዝማች ካሳ እንዲሾሙ በመደረጉ በተማሪውና በማኅበረሰቡ ዘንድ ቅሬታ ነበር። ዮሐንስ አድማሱ ይህን ቅሬታ የሚያባብስ ግጥም በመቅጠማቸው ኪነ ጥበብ ወቲያትር በሳምንቱ በእሳቸው ትእዛዝ እንዲዘጋ ተደረገ። የክፍሉ ኃላፊ ዶክተር ፊሊፕ ካፕላንም ኮንትራታቸው እንዲቋረጥ ተደረገ። በዚህ ጊዜ አባተ መኩሪያና ጓዶቻቸው ከኪነ ጥበብ ወቲያትር ተባረሩ። አቶ አባተ ከዩኒቨርሲቲ ኪነ ጥበብ ወቲያትር ከተባረሩ በኋላ አዲስ በመቋቋም ላይ በነበረው የኢትዮጵያ ቴሌቪዥን በአዘጋጅነት ተቀጠሩ። ቴሌቪዥን ሥራውን በጀመረ ጊዜ የሚያስተዳድሩት እንግሊዞች ስለነበሩ አቶ አባተ ለአራት ወራት እንዳገለገሉ ግላስኮ ቴሌቪዥን ኮሌጅ ውስጥ ገብተው እንዲማሩ ወደ እንግሊዝ አገር ተላኩ። በእንግሊዝ አገር ቆይታቸው ሚዲያ ኮሙኒኬሽን አጥንተውና በቢቢሲም እንዲሁ እየሰሩ የሥራ ልምድ አግኝተው ወደ አገራቸው ተመለሱ። ከዚያ እንደ ተመለሱ በኢትዮጵያ ቴሌቪዥንና በሀገር ፍቅር ቲያትር ቤት አዘጋጅና እንዲሁም አሰልጣኝ በመሆን ቀጠሉ። በመሃሉ የሲኒማ አውቶግራፊ ትምህርት እንዲማሩ ዕድል አግኝተው ወደ ጀርመን ሄዱ። ጀርመን ውስጥ ኮሎኝ በሚገኘው ቪዲኤፍ ስቱዲዮ ሥልጠና አግኝተው ተመለሱ። ከጀርመን እንደ ተመለሱ በአገር ፍቅር ቲያትር ቤት በአዘጋጅነት ተቀጥረው ለመጀመሪያ ጊዜ ኦ ዘነቻን፣ በሌላ ስሙ መልካ ምድር በሚባል የሚታወቀውን የኢዩኤል ዮሐንስን ተውኔት አዘጋጅተው አቀረቡ። ተውኔቱ ማኅበራዊ ሕይወትን የሚዳስስ የዝቅተኛ መደብ አባላትን ሕይወትን የሚያሳይ ነበር። አራት መድረኮችን በአርብ የምሽት ፕሮግራሞች እንደቀረበ በቅድመ ምርመራ ወይንም ሳንሱር መስሪያ ቤት ተጠርተው ተውኔቱን ማሳየት እንዲያቆሙ መወሰኑ ተነገራቸው። ከዚህ ተውኔት ጋር በተያያዘ ከሀገር ፍቅር ቤትም ከቴሌቪዥንም እንዳይሰሩ በአንድነት ታገዱ። ከሥራ ታግደው ሁለት ሳምንታትን እንዳስቆጠሩ ታሪኩን ይከታተሉ የነበሩ የብሪቲሽ ካውንስል ኃላፊዎች እንግሊዝ አገር ለንደን ከተማ ውስጥ የኦፔራ ሴንተር በአዘጋጅነት የስኮላርሽፕ ዕድል እንደተሰጣቸው ተነገራቸው። ወደ እንግሊዝ አገር ለሁለተኛ ጊዜ ከመሄዳቸው በፊት ስኮላርሽፕ በሰጧቸውና ጉዳዩ በሚመለከታቸው የኢትዮጵያ ባለሥልጣናት መካከል ስምምነት ነበር። አቶ አባተ ትምህርታቸውን ጨርሰው ሲመለሱ እንደገና ከሥራ የመገለል ችግር እንዳይገጥማቸው በማሰብ የኢትዮጵያ ብሔራዊ ቲያትር አርቲስቲክ ዳይሬክተር ሆነው እንዲሰሩ ስምምነት ተደርሶ ወደ ውጭ ሄዱ። አቶ አባተ በእንግሊዝ የነበራቸውን የትምህርት ቆይታ አጠናቀው ወደ ኢትዮጵያ እንደተመለሱ አብዛኛውን የሥራ ዘመናቸውን ያሳለፉት
በብሔራዊ ቲያትርና በአዲስ አበባ ማዘጋጃ ቲያትር ባህል አዳራሽ ነው። በልዩ ልዩ ደራሲዎች ተጽፈው በእነዚህ ቲያትር ቤቶች አዘጋጅተው ለሕዝብ ካቀረቧቸው የሙሉ ጊዜ ተውኔቶች መካከል ቀጥለው የተዘረዘሩት ይገኙባቸዋል። ሀሁ በስድስት ወር በ1966፣ አቦጊዳ ቄሶ በ1971፣ መልክተ ወዛድር በ1971፣ የመንታድናት በ1971፣ መቅድም በ1972፣ ጋሞ በ1973፣ ኦቴሎ በ1973፣ ቴዎድሮስ በ1973፣ ሐሙስ በ1978፣ አሉላ አባ ነጋ በ1979፣ ያላቻ ጋብቻ በ1980፣ ታርቲዩፍ በ1980፣ ኤዲፐስ ንጉሥ በ1988 ይገኙባቸዋል። ከመንግሥት ቲያትር ቤቶች ከለቀቁ በኋላ አቶ አባተ መኩሪያ ቲያትር የሚል የቲያትር ድርጅት አቋቁመው በመሥራት ላይ ይገኛሉ። መኩሪያ ቲያትር ስቱዲዮ እና መዝናኛ ኃላፊነቱ የተወሰነ የግል ኩባንያ ከ12 ዓመታት በፊት ከተቋቋመ አንስቶ ብዙ ሥራዎችን አከናውኗል። የቲያትር ኩባንያ ቲያትር ለልማት የሚባለውን የቲያትር አቀራረብ ፈለግ መሠረት በማድረግ ብዙ ትምህርት ሰጭ ተውኔቶችን በማኅበራዊ ጉዳዮች ላይ ተመስርተው በማዘጋጀት ለመድረክ አብቅተዋል። ይህን ፈለግ በመከተል አዘጋጅተው ለመድረክ ከበቁ ተውኔቶችና ዘጋቢ ፊልሞች መካከል የሚከተሉት ተጠቃሽ ናቸው። ህሊና፣ ድንቅ ሴት፣ ጠለፋ፣ የፍትህ ፍለጋ፣ ጀሮ ዳባ፣ የመስከረም ጥቃት፣ በሐምሌ ጨረቃ ጉዞ ይገኙባቸዋል። አቶ አባተ የመሠረቱት የመኩሪያ ቲያትር ኩባንያ በየክልሉና በአዲስ አበባ ከተማ ለሚገኙ አማተር ከያንያን የቲያትር የሰርከስና የሙዚቃ ሥልጠና ከመስጠቱም ሌላ ከኢትዮጵያ ውጭም ወደ ተለያዩ አገሮች እየተጓዘ ትርኢት በማቅረብና የሙያ ገጠመኝ ልውውጥ በማድረግ ይሳተፋል። አቶ አባተ መኩሪያ በቲያትር ዝግጅት ወቅት የመራሄ ተውኔቱን ሚና በተመለከተ ለተጠየቁት ሲመልሱ ሦስት አባይ ተግባራትን ማከናወን እንደሚጠበቅበት ይናገራሉ። እነዚህም ሦስት ተግባራት ተዋናያን ማሰልጠንና የተውኔት ሙያን ማበልጸግ፣ የድራማን ሥነ ጽሑፍ በምሁራዊ ዐይን አይቶ ማዳበርና ደራሲውም እንዲበረታታ ማድረግና የቲያትር ተመልካችን መፍጠር ነው ብለዋል። የኢትዮጵያ የቲያትር እድገትና የተመልካችን ሁኔታ በተመለከተ አቶ አባተ ሲናገሩ የኢትዮጵያ ሕዝብ የራሱን ባህል አተኩሮ የሚያጣጥምና የሚወድ ነው። ቲያትር ቤቱ ይሞላል፣ ግን ከቲያትር አንጻር ከድርሰቱ ያየነው እንደሆነ ብዙ የሚተቹ ነገሮች አሉ። እንደ ቲያትር አዋቂ ተመልካች ቲያትሮችን ብናያቸው ብዙ ግድፈቶች እናገኛለን። ተመልካቹ ለዛ ሁሉ ደንታ የለውም፣ የራሱን ሕይወት ማየት ይወዳልና ይመጣል። በአሁኑ ጊዜ ጥበብ ሳይሆን ተመልካቹ ነው የሚፈታተነን። ደሞ የእኛን አገር ቲያትር እንዳያድግ የገደለው የቲያትር ቤቶች በመንግሥት እጅ መሆናቸው ነው። ቲያትር ቤቶች አንድ ዐይነት ሥራ ነው የሚሠሩት ብለዋል። መራሄ ተውኔት አባተ መኩሪያ አሁንም በሥነ ተውኔት መስክ በአጭርና በረጅም ጊዜ የሚተረጉም ብዙ ዕቅዶች ነበሯቸው። ሆኖም ሐምሌ 14 2008 በኢትዮጵያ የተውኔት ታሪክ ደማቅ አሻራ ማሳረፍ የቻለው አንጋፋው መራሄ ተውኔት አባተ መኩሪያ ከዚህ ዓለም በሞት ተለዩ።